ሰላም እንደምን አላችሁ ወደ ጥለት አካዳሚ ቤተሰቦች በዛሬ ቪዲዮአችን ደግሞ 2014-15 የኢንትራንስ ኤግዛም የ12ኛ ክፍል ኢንትራንስ ኤግዛምን ፓርት 3 ከኮኤሽን ቲዮሪ 1 ጀምረን ለመስራት እንሞክራለን። አብራችሁን ቆዩ። የጥለት አካዳሚ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ተደራሹን ታሳፉ ዘንድ ሼርና ላይክ በማድረግ ቪዲዮውን ተጀምሩ ዘንድ የአክብሮት ግብዣዬ ነው። መልካም ቆይታ ይሁንላችሁ። ኦኬ ኮኤሽን ቲዮሪ 1 ይህ ጥያቄ ከ11ኛ ክፍል ዩኒት 3 ላይ የመጣ ጥያቄ ነው። ዩኒት 3 ላይ የመጣ ጥያቄ ነው። ጥያቄው እንደምታዩት the distance from the point P 3,4 to the line L with equation 3x plus y minus 5 which is equal to 0 is blank ነው። የዲስታንስ ኦፍ P at P ነው። አሁን እዛ እንትን ላይ እንደምታስታውሱት የዲስታንስ ኢኩዌሽን አለ። ዲስታንስ ኢኩዌሽን distance which is equal to absolute value of a times h plus b times k plus c absolute value over under root of a square plus b square ስለዚህ ከተሰጠን ኢኩዌሽን ውስጥ ፖይንቶቹ እነዚህ እቺ ኤችኬ ተብለው ይገለጻሉ። ሌላው ኢኩዌሽን ላይ የተሰጠን ኢኩዌሽን ላይ this is a this is b this is c abc ተብለው ይገለጻሉ ማለት ነው። ስለዚህ ዲስታንስ ኢኩዌሽንን ስንጠቀም እንደዚህ እናደርግ። ስለዚህ ይሄንን እስኪ እየሰራን እንሂድ። absolute value a ስንት ነው? 3 ያ ማለት coefficient of x ማለት ነው times h which is equal to here is 3 times 3 plus b coefficient of y is 4 times k ማለት ደግሞ ስንት ማለት ነው? አሁንም 4 ነው 4 plus c ስንት ነች? 5 ማለት ነች። that means ማይነስ ናት። ማይነስ 5 ስለሆነች የፕላስ ምልክቷን እናጠፋትና ማይነስ 5 አብሶሉት ቫልዩ ይዘጋል። አንደር ዲቪዥን አንደር ሩት a ስኩዌር ማለት a ማለት 3 ነው 3 ስኩዌር ፕላስ b ማለት 4 ነው 4 ስኩዌር። ስለዚህ ይሄን እያቀለል ነው ስንት ይሆናል? 3 times 3 9 plus 4 times 4 16 ሲቀንስ 5 11 ሲደመር 9 I think ይሄ ማለት 20 ማለት ነው። ኦልሞስት 9 ሲደመር 16 ስንት ይሆናል? 25 ሲቀነስ 5 አብሶሉት ቫልዩ ኦቨር አንደር ሩት 3 ስኩዌር 9 4 ስኩዌር 16 25 ስለዚህ ይሄ ማለት 25 ሲቀነስ 5 20 ኦቨር ሩት 25 ከሩት ሲወጣ 5 ስለዚህ ስንት ይሆናል? 4 ስለዚህ 4 ዩኒት ማለት the answer is D distance D 4 units the distance is 4 units okay 22ኛው ጥያቄ which one the following gives the polar form of a complex number polar form of a complex number አሁን ይቺ ጥያቄ የመጣችው ከግሬድ 11 ዩኒት 7 ላይ ነው። መጻፋችሁን ማየት ትችላላችሁ። ትንሽ ጠጠር የምትልባችሁም አይ ቲንክ ይቺ ትመስለኛለች። እስኪ አብረን ለመስራት እንሞክራለን። አሁን ከተሰጠን ኢኩዌሽን ውስጥ z which የተሰጠን ኢኩዌሽን ስንት ነው? z 2 minus 2 under root 3i ነው። አሁን ይህ ኢኩዌሽን x y አችን ሂር አለ x ፖዚቲቭ 2 ነው y ኔጌቲቭ 2 ነው ማለት ነው x y አክሲሳችን። ስለዚህ x is positive y is negative ስለዚህ ፖላር ፎርም ኦፍ ዘ ኮምፕሌክስ ነምበር ምንድነው? እንዴት ነው የሚገለጸው የሚለውን አብረን እንሰራለን። ምንድነው የምናደርገው? ኮምፕሌክስ ነምበር ፋውንድ
ስንተኛው ኳድራንት ላይ ይነገራል ነው። አሁን ኤክስ ፖዚቲቭ ላይ ነው ያለው ምክንያቱም ከኢኩዌሽኑ እንደምታዩት 2 ማይነስ 2 ሩት 3 ስለሚል ኤክስ ኢዝ ፖዚቲቭ 2 ኤንድ ዋይ ኢዝ ኔጌቲቭ 2 ዛት ሚንስ ኔጌቲቭ ነው ማለት ነው። ስለዚህ ስንተኛው ኳድራንት ላይ አክሲሱን ስንሰራው ኤክስ ዋይ አክሲሱን ስንሰራው ኤክስ ፖዚቲቭ ኢዝ ሂር አካባቢ ዋይ ኔጌቲቭ ኢዝ ሂር። ስለዚህ እዚህኛው ኳድራንት ላይ ነው የሚገኝ ማለት ነው። ይሄ ፎርዝ ኳድራንት ይባላል። በዚህን ጊዜ መጠቀም የምንችለው አንድ ፎርሙላ አለ ካስታወሳችሁት ዛት ሚንስ ሞዱለስ አር የሚባለው ወይም ሞዱለስ አር which is equal to absolute value of z ምን ተብሎ የተሰጠው z which is equal to 2 minus 2 under root 3i ነው አይደለ? ስለዚህ x ማለት x ይችነች y ይችነች። ስለዚህ x is positive y is negative። ስለዚህ ሞዱለስ r which is equal to absolute value of z that means r which is equal to absolute value of z ማለት ደግሞ under root x plus y x square plus y square ማለት ነው። ይሄ ማለት x square plus y square። ስለዚህ እየሰራን ስንሄድ r which is equal to x ስንት ነው 2 ብለናል እዚህ ጋር የx under root 2 square ፕላስ በቀንፍ እናደርግና y minus 2 root 3 ማለት ነው ዘ ሆል ስኩዌር እናደርጋታለን። ስለዚህ ከዚህ ጥያቄ ላይ እንደምታዩት 2 square is 4 under root plus 2 square is 4 times አሁን ከ3 12 ትሆናለች 12 ማለት ሩት 16 which is equal to 4 r አገኘን r which is equal to 4 ዜን ወደ ፖላር ፎርም ለመቀየር ቴታን ማግኘት አለብን። አሁን z which is equal to ወደ ፖላር ፎርም ለመቀየር r times cos ቴታ plus i sin ቴታ የሚል ፎርሙላ አለን መጻፋችሁ ላይ እያያችሁ። ከዚህ ውስጥ ቴታን ለመፈለግ አሁን ቴታ ምን ያህል ነው? ቴታን ካገኘን በኋላ ነው ወደ ኮምፕሌክስ ፎርም የምንቀይረው ማለት። ቴታን ለማግኘት አሁን ኤክስ ዋይ ፕሌናችን ኤክስ ፖዚቲቭ እና ኤክስ ከሆነ አት ዘ እዚህ አንግል ላይ የዚህ አንግል ተቃራኒ ማለት ነው ዋይ ነው ማለት ነው። በዚህ ዋይ የዚህ አንግል አጀሰንት ኤክስ ነው ማለት ነው። ስለዚህ ታን ቴታ which is equal to y over x opposite over adjacent ስለሆነ ያ ማለት ቴታን ስንገልጸው ታን ኢንቨርስ ኦፍ y over x ይሆናል ማለት ነው። y over x ዜን ቴታን ለማግኘት ታን y ማለት ታን ኢንቨርስ y ማለት -2 ሩት 3 ኦቨር 2 ማለት ነው። ዜን ታን ኢንቨርስ 2 በቱ ይጣፋና ሩት 3 ይመጣል። ሩት 3 ዜን ይሄ ደግሞ አት ኦርዲናል ቫልዩ ቴታ ባይ ዘ ዚስ ቴታ which is equal to at ordinal value -60 ዲግሪ ይመጣል ማለት ነው። ይሄ ፕሪንሲፓል አርጊውመንት ነው። ዛስ ፕሪንሲፓል አርጊውመንት ዜን ቴታን ካገኘን በኋላ አሁን ወደ ኮምፕሌክስ ፎርም ልንቀይር ነው። ምክንያቱም ፎርሙላው እዚህ ጋር ተቀምጦልና ቴታን አግኝተናል። እዚህ ፎርሙላ ላይ ማስገባት ነው የሚጠበቅብን ማለት ነው። ስለዚህ ቴታን በፕሪንሲፓል -60 ዲግሪ አግኝተናል። -16 ዲግሪን ካገኘን በኋላ ፎርሙላችን ላይ ማስገባት ነው። አርም እዚህ ጋር 4 አግኝተናል። z which is equal to 4 በአር ቦታ ሞዱለስን አግኝተናል። cos -60 ዲግሪ plus i sin -60 ዲግሪ። አሁን ይቺ -60 ዲግሪ ከሆነች
ዘ ሆል ከዚህ ተነስቶ አንቲክሎክዋይዝ ስንዞር 300 ዲግሪ ያለ ማለት ነው። 300 ዲግሪ ያለ ማለት ነው። ያ ማለት ኮተርሚናሉን አሁን ኔጌቲቭ 60 ዲግሪ ለመቀየር ከምንቸገዛት ኢንስቴድ ኦፍ -16 ኮተርሚናል ዲግሪውን የኮተርሚናል ዲግሪ 300 ዲግሪውን መጠቀም እንችላለን ማለት 300 ዲግሪዝ ኮተርሚናል ዲግሪ ያ ማለት z which is equal to 4 into cos 300 plus I sin 300 ስለዚህ in radial measure 300 ዲግሪ ማለት ደግሞ ምን ማለት ነው 5/3 ፓይ ማለት ነው 5/3 ፓይ ማለት ነው then instead of 300 ዲግሪ ይሄን ስናስገባ ስለዚህ instead of 300 ዲግሪ 5/3 ፓይን ስናስገባ z which is equal to 4 into cos 5/3 pi plus I sin 5/3 pi ስለዚህ ምርጫችን ላይ ይሄ ጥያቄ የሚገኘው የት ላይ ነው የሚለውን ማለት ነው 4 cos pi over 3 pi plus I sin pi 5/3 pi የሚል ጥያቄ የሚገኝ ደግሞ የት ላይ ነው ማለት ነው ኦኬ 4 3/4 ነው እኛ ግን 5/3 ነው 1/3 ነው 5/3 the answer is C ይመጣል ማለት ነው ኦኬ ወደ ጥያቄ ቁጥር 23 እናመራለን ጥያቄ ቁጥር 23 which one the following is true ይሄንን ብዙ አልቆይበትም ግሬድ 11 ላይ ትሪግኖሜትሪክ ፋንክሽን ላይ ነው የወጣው ስለ ትሪግኖሜትሪክ ጥያቄዎች ካሁን በፊትም ሰርተናል the range of the arctangent function is ከ -pi or pi okay as false the range of arcsine function is from -infinity up to positive infinity is false and the domain of arccosine function is here is the correct answer ብዙ ማብራሪያ ተሰጥበትም ሰዓታችን ከመቆጠብ አንፃር ወደ 24ኛው ጥያቄ ስንሄድ 24ኛው ጥያቄ the sum of the first 8 terms of geometric sequence with first term 0.3 and the common ratio is 1/10 is equal to እዚህ ጋር እንግዲህ ትንሽ ጥያቄውን ለማየት እየሞከርኩ ነበር የቁጥር ጨዋታዎችን ነው የተጫወቱት በጣም አሪፍ ጥያቄ ነው የጂኦሜትሪክ ሲኩዌንስ እንግዲህ ብዙ ጊዜ ይመጣሉ በእያንዳንዱ ፈተና ላይ በየአመቱ የሚመጡ ፈተናዎችን ማያለው ጂኦሜትሪክ ሲኩዌንስ ሁሉ ጊዜ ይመጣል ስለዚህ አብረን እንሰራለን ማለት ነው ስለዚህ የፖቴንሻል ሰም ኦፍ ጂኦሜትሪክ ሲኩዌንስ ፎርሙላን ለማስተዋወስ እንሞክራለን ስለዚህ የፖቴንሻል ሰም ኦፍ ጂኦሜትሪክ ሲኩዌንስ ፎርሙላ ምንድነው የሚሆነው Sn which is equal to G1 into R the power of n minus 1 over R minus 1 ይመጣል ይሄ ማለት ነው n indicate G that is the geometric sequence R is the common ratio and n is number of terms ነው አሁን n number of terms አሁን የተሰጡን n number of termsዎች 8 ተሰጥቶናል R is common ratio ነው 1/10 ተሰጥቶናል geometric sequence G1 ተብሎ ግን 0.3 ተሰጥቶናል ስለዚህ Sn at number of terms of 8 ምን ያህል ሊሆን እንደሚችል ካልኩሌት አድርጎ ነው ስለዚህ ሁሉም ተሰጥቶናል ለንሰራ የቁጥር ጨዋታዎች ነው እንጂ ሁሉም እዚህ ጋር ያሉት ቫሪያብሎች በሙሉ ተሰጥተውናል እነዚህን ፎርሙላዎች ተጠቅመን መስራት ነው ኦኬ ለመስራት እንሞክራለን ስለዚህ መጀመሪያ ይቺ G ከምርጫው እንደምናየው በክፍልፋይ ስለተቀመጠ G1 ማለት 0.3 ማለት 3/10 ነው ይችንን እንይዛለን ዜን ወደ ቁጥሩ ነዳለን at Sn ማለት at S8 the terms of 8 ማለት ነው which is equal to G1 ተሰጥቶናል ማን ነው 3/10 into R
ማን ተሰጥቶናል? 1/10 the power of 1/10 the power of n ስንት ነው? 8 minus 1 over r is 1/10 minus 1 ተሰጥቶናል። ስለዚህ ይህን ጥያቄ እንግዲህ በደንብ ለመስራት እንሞክራለን ማለት ነው። here 3/10 into 8ን ወደ ስኩዌር ስናገባ 1/10 the power of 8 ይሆናል። 1 ስለሆነ minus 1/10 minus 1 ኦኬ። ዜን ቀጣይ ምንድነው የሚሆነው? የጋራ እንወስዳለን ማለት ነው። 3/10 into የዚህ 1 የጋራ 10 the power of 8 over ይሆንና 1 minus 10 the power of 8 ይሆናል ማለት ነው። over እዚህ ጋር over አሁንም እዚህ ጋር የጋራ 10 እንወስዳለን። 10 over 1 minus 10 ይመጣል። ይህ ማለት 3/10 into 1 minus 10 raise 8 over raise 10 raise 8 over minus 9 raise 10 ይሆናል። ይህንን አገላብጠን ስንጽፈው which is equal to 3/10 which is times 1 minus 10 raise 8 over 10 raise 8 ይህንን ስናገላብጠው ስንት ይሆናል? ታይምስ 10 over minus 9 ይሆናል። አሁን ይህንን እችን 10 በዚህ 10 ስናጣፋት ማን ይቀራል? 9ን ወደ 3 ስንወስዳት 3 minus 3 over minus የማይነስ 9ን minus 3 ስንወስድ minus 3 over 9 ቅንፍ 1 minus 10 raise 8 over 10 raise 8 ይቀረናል ማለት ነው። 10 raise 8 እሺ፣ ወደ ላይ ወስደን አሊያም እዚህ ላይ እንጨርሰዋለን። ስለዚህ አሁን ሲምፕሊፋይ እናድርገው። በ3 1 በ3 3 ስለዚህ -1 over 3 1 minus 10 raise 8 over 10 raise 8 ይህን በደንብ ሲምፕሊፋይ ስናደርገው የቁጥር ጨዋታዎችን የተጫወቱ ማይነሱን ወደ ውስጥ ስናስገባው ስንት ይሆናል? 1 over 3 ቅንፍ -1 plus 10 raise 8 over 10 raise 8 አይመጣም። ይህንን ደግሞ አገላብጠን ስንጽፈው 1 over 3 ቅንፍ 10 raise 8 minus 1 over 10 raise 8 ማለት አይደለም። ስለዚህ ምርጫችን ላይ 1 over 3 10 raise 8 minus 1 over 10 raise 8 የሆነ ኢኩዌሽን እንፈልጋለን። ምርጫችን ላይ 1 over 3 10 raise 8 over 10 raise 8 here is the answer is A ይሆናል ማለት ነው። ወደ 25ኛው ጥያቄ ስናልፍ question number 25 what is the seventh terms of arithmetic sequence whose third term is -4 and common difference is 5 ነው። በጣም ሲምፕል የሆነ ጥያቄ ነው። ግሬድ 12 12ኛ ክፍል ዩኒት 1 ላይ የመጣ ጥያቄ ነው። ይህ በጣም ሲምፕል የሆነ ጥያቄ ነው። አሁን አርithmetic sequence ኢኩዌሽኑን ስናስታውስ arithmetic sequence an which is equal to a1 plus n minus 1 times d ነው አሁን አሰርድ ተሰጥቶናል። እዚህ ጋር ከተሰጠ what is the seventh term ነው። seventh term ላይ arithmetic sequence with the third term is -4 common difference 5 ተሰጥቶናል። አሁን እየተሰጠን a3 which is equal to -4 ተሰጥቶናል። common difference d is 5 ተሰጥቶናል። ስለዚህ arithmetic sequence at the seventh term ምን ያህል ነው የሚለን። ስለዚህ ለመስራት እንሞክራለን። here a3
which is equal to a1 plus n number of n 3 ሶስተኛው ተርም ላይ 4 ስለሆነ 3 minus 1 times d is 5 common difference ስለተሰጠን ስለዚህ ወደ ላይ ወስደን እንሰራለን a1 plus 2 times d is 5 ስለዚህ a3 ስንት ተሰጥቶናል minus 4 which is equal to a1 plus 10 ሆነ ማለት ነው a1 plus 10 ስለዚህ a1 which is equal to ስንት ይሆናል ማለት ነው minus 14 መጣ a1 minus 14 መጣ አሁን ሉክ የተጠየቀን ማን ነው a7 ነው ዜን ከa1 ተነስተን a7ን እዚህ ጋር ለመስራት እንሞክራለን ዜን a7 which is equal to a1 plus ምን ይሆናል n ስንት ነው n minus 1 አይደለ 7 ሲቀነስ 1 6 ነው 6d ይሆናል ዜን a7 a1 ስንት ነው minus 14 ሲደመር 6 times 5 common difference is 5 ዜን minus 14 ሲደመር 30 ስለዚህ a7 ስንት ይሆናል 30 ሲቀነስ 14 16 ይመጣል ማለት ነው ምርጫችን ውስጥ 16 is minus እዚህ ጋር d the answer is d ማለት ነው የ25ኛው ጥያቄ ኦኬ question number 26 የሊሚት ጥያቄ ነው ሊሚት ኮንቲኒቲ ግሬድ 12 የወጣ ጥያቄ ነው at limit at x goes to 2 is f of x which is 6 and limit at g is minus 9 then limit of f minus 9 over 2f minus 7 which is equal to blank ነው የሚለው እንደውም በጣም እዚህ ላይ እድለኞች ይሆናችሁ የኤክስ ኮኤፊሺየንት ወደ ጎስቱ ተመሳሳይ መሆኑ በጣም ጥሩ ነው ስለዚህ በጣም ሲምፕሊ ቁጥር ያስገባን መስራት ነው የሚጠበቅብን ማለት ነው መስራት ነው የሚጠበቅብን ምክንያቱም የኤፍ ቫልዩ ተሰጥቶናል የጂ ቫልዩ ተሰጥቶናል በጣም ሲምፕል ነው ስለዚህ ኩዌሽናችን ሊሚት x goes through 2f minus g over 2f minus 7 2f minus 7 ስለዚህ f ስንት ነው 6 ሊሚት x goes to 2 ስለዚህ f ስንት ነው 6 minus 9 over 2 times 6 minus 7 ነው ይሄ ማለት 6 plus 9 is 15 over 2 times 6 12 ሲቀነስ 7 5 ስለዚህ 15 ሲካፈል 5 3 ይመጣል ማለት ነው ስለዚህ ስንት ነው ቁጥሩ the answer is b በጣም ሲምፕል ነው ሲምፕሊፋይ ማድረግ ነው የሚጠበቅባችሁ ማለት ነው 27ኛው ጥያቄ እንዲሁ ከግሬድ 12 ዩኒት 2 ላይ የወጣ ጥያቄ ነው what is the value of a for which the function defined by f of x ተሰጥቶናል is continuous at 1 ነው አሁን እንግዲህ ዩኒት 2 ላይ x which is equal to 1 ላይ x 1 ሆኖ continuous መሆኑን ለማወቅ ሁለቱም ኢኩዌሽኖች እኩል ናቸው ብለን መነሳት ነው ያለብን ሁለቱም ኢኩዌሽኖች እኩል ናቸው ብለን መነሳት ያ ማለት እዚህ ጋር እንደምታዩት ax plus 3 which is equal to እዚህ ጋር እንደምታዩት x square minus 2x plus 3 ነው ከዚህ ውስጥ n ነው እንግዲህ ፈልጉ የተባለ ዜን ኮንቲኒየስ ናቸው ከተባለ ሁለቱ ኢኩዌሽኖች እኩል ናቸው ብለን እንነሳለን ማለት ነው at x which is equal to 1 እንደማለት ነው x which is equal to 1 ስለዚህ x ቦታን ተካ ax ማለት a times 1 ምክንያቱም x at 1 ላይ ኮንቲኒየስ ነው ተብለናል plus 3 which is equal to 1 square minus 2 times 1 plus 3 ኦኬ እዚህ ጋር እንቀጥላለን a times 1 that's a plus 3 which is equal to
1 square is 1 plus minus 2 times 1 2 plus 3. Then a plus 3 which is equal to ስንት ይሆናል ማለት ነው? ይህን መደመር ነው። 1 minus 2 is minus 1 minus 1 plus 3 is 2. Then a which is equal to 2 minus 3 ያ ማለት ስንት ይሆናል? minus 1. a the value of a is minus 1. ስለዚህ ከምርጫችን ውስጥ minus 1 ያለች የት ናት? a ላይ ማለት ነው። የ27ኛ ኢኩዌሽን is the answer is a ማለት ነው። የ28ኛው ጥያቄ እንዲሁ ከ12ኛ ክፍል ግሬድ 12 የወጣ ጥያቄ ነው። 28ኛው ጥያቄ which one the following is true about bounded sequence ነው። ይሄንን ብዙ ጊዜ እንዲሁ የዴፊኒሽን ጥያቄዎች ናቸው። ለማየት እንሞክራለን። every increasing bounded sequence converges to the greatest lower bounded of the sequence. አሁን increasing bounded sequence ከተባለ that's monotonic ማለት ነው። ይሄ ሞኖቶኒክ ማለት ነው። ግን ሞኖቶኒክ ከሆነ ደግሞ ኮንቨርጀንሱ ወደ ምን ይሆናል ማለት ነው? ወደ ሊስት ነው። ግሬተስት ሳይሆን ወደ ሊስት ነው የሚመጣው። በዚህ ምክንያት ይሄ ፎልስ ነው። ሁለተኛው ቢ every bounded sequence is convergent ይህም ፎልስ ነው። ቢኮዝ አት ኦስሌሽን ላይ ይሄ አይሰራም ማለት ነው። አሁንም ይሄ ኦስሌሽን ላይ አይሰራም ማለት ነው። በዚያ ምክንያት ፎልስ ነው። ሲ every monotone bounded sequence is convergent that's right ይሄ በጣም ልክ ነው ማለት ነው። ስለዚህ መልሳችን የሚሆነው ሲ ነው። ዲን ስናየው every decreased bounded sequence converges to the list አሁን እዚህ ጋር ወደ ሊስቱ ሳይሆን ወደ ግሬተስቱ ነው የሚሄደው ማለት ወደ ግሬተስቱ ነው። በዚህ ምክንያት the answer is C ይሆናል ማለት ነው። የ28ኛው ጥያቄያችን 9ኛው ጥያቄያችን እናልፋለን። question number 29 if f and g are continuous function አሁን ስለ continuous function ነው። ግሬድ 12 የወጣ ጥያቄ ነው። at a ላይ continuous ከሆነ then which one the following is may not be continuous እንግዲህ ስለ ኮንቲኒቲ በጣም ግልጽ ነው። አሁን product is continuous that's good and sum is always continuous that's good and difference is always continuous that's good but division is not continuous ስለዚህ the answer is D division continuous አይደለም ማለት ነው። the answer is D question number 13 እንዲሁ ከግሬድ 9 የወጣ ጥያቄ ነው። ይሄ ግሬድ 9 የወጣ ጥያቄ ነው። which one the following set is symmetric difference a of the set of a and b የa ተሰጥቷል። አሁን symmetric difference ማለት ነው። symmetric difference a symmetric difference b ከተባለ ምን ማለት ነው? a without b union of b without a ማለት ነው አይደለ? a ላይ የሚገኘውና a ላይ ያለው b ላይ የሌለ b ላይ ያለው a ላይ የሌለ የሁለቱ ዩኒየን ያ ምን ይባላል? a symmetric difference b ይባላል ማለት ነው። ስለዚህ የጋራቸው ማን ነው? እዚህ ከተሰጠው a ላይ 1 2 3 5 6 ተሰጥቷል። እዚህ 2 5 8 ተሰጥቷል። ስለዚህ የጋራቸው 1 3 እዚህ ጋር የለም። እሺ 5 እዚህ ጋር አለች፣ 5 እዚህ ጋር አለች፣ 8 እዚህ ጋር አለች፣ 8 እዚህ ጋር አለች። ስለዚህ ከ5 እና ከ8 ውጭ ሌሎቹ a ላይ ያሉት b ላይ የሉም፣ b ላይ ያሉት a ላይ የሉም አይደለ? ስለዚህ a symmetric difference is here ማለት ነው። ከ5 እና ከ8 ውጭ የተዘረዘሩትን እንግለጽ ማለት ነው። ስለዚህ 5 እና 8 ውጭ a 1 2 3 ኦኬ 6 10 8 ስለዚህ እዚህ ጋር 5 እና 8 አሉ። ስለዚህ the answer is a ነው። ሲምፕል። ስለዚህ symmetric difference ማለት a without b union of b without a ማለት ነው። ወይም ደግሞ በሌላ አገላለጽ a union of b without a intersection b ማለት ነው በሌላ አገላለጽ ሲገለጽ። ስለዚህ the answer is a ይሆናል ማለት ነው። ወደ 31ኛው ጥያቄያችን ስናመራ
question number 31 the simplified form of the expression አሁን ይሄን ሲምፕሊፋይ ማድረግ ነው ወይም የቁጥር ጨዋታ ነው እዚህ ጋር ምንድነው የተሰጠን ጊቭናችን እናያለን 6 root 20 minus 3 root 45 over 3 root 75 ነው አሁን የሲምፕሊፊኬሽን ፎርሙላ መጠቀም ስለዚህ 20 ማለት ነው 4 ሲባዛ በ5 ነው 6 under root 4 times 5 minus 3 under root 45 ማለት ነው 9 times 5 ማለት ነው over 3 under root 75 ማለት ነው 75 ማለት ምን ማለት ነው 25 ሲባዛ በ3 ማለት ነው 25 ሲባዛ በ3 ዜን ይሄ ማለት 6 4 ከሩት ስትወጣ 4 times 2 root 5 minus 9 ከሩት ሲወጣ 3 times 3 root 5 over 25 ከሩት ሲወጣ 3 times 5 root 3 ማለት ነው ስለዚህ ይሄ ማለት 12 root 5 ሲቀነስ 9 root 5 over 15 root 3 ማለት ነው ስለዚህ 12 root 5 ማለት 9 root 5 ስንት ይሆናል 3 root 5 over 15 root 3 ስለዚህ በ3 1 በ3 5 ስለዚህ root 5 over 5 root 3 ይሆናል አይደለ ግን ከምርጫችን ውስጥ እንደዚህ ሚል የለም ስለዚህ በቁጥር ተጫውተውናል ይሄን both sides በሩት 3 over root 3 ብናባዛው ምን ይመጣል እቺኛው root 3 መጣፋት ሳይሆን root 3 times root 5 root 15 ይመጣል over ይሄ root 3 ይሆንና 5 ሲባዛ በ3 15 ይመጣል ማለት ነው ስለዚህ root 15 over 15 የሚል ኤ ላይ ያለን መልስ ይሆናል ማለት ነው ኦኬ 32ኛው ጥያቄያችን የዛሬ ቪዲዮአችን የመጨረሻ ጥያቄ ነው ግሬድ 12 ላይ የወጣ ጥያቄ ነው 32ኛው which one of the following is true about arithmetic mean of the given data እንግዲህ ሚን ሚዲያን ሞድ እነዚህ የስታቲስቲካል ማትማቲክስ ላይ የምንጠቀማቸው ናቸው በጣም ሲምፕል ነው ስለዚህ arithmetic mean there can be two mean for a given data false ምክንያቱም one mean ብቻ ነው ያለው in a given data one mean ምክንያቱም ደምረን ለነምበር ኦፍ ኦብዘርቬሽን አካፍለን የምናገኘው ሚን አንድ ነው እንጂ ሁለት ሊሆን አይችልም b it is affected by extreme value yes በኤክስትሪም ቫልዩ እንትን ይላል ትሩ ነው ይሄ ኦኬ ሲን ነው it can be obtained even in the absence of the values in the data ይሄ ደግሞ absence ወይ ዳታ ካለ ደግሞ ልናገኘው አንችልም ይሄም false ነው d it can also be used for qualitative data ለኳሊታቲቭ ዳታ ደግሞ arithmetic mean ሳይሆን ሞድን ነው የምንጠቀመው ስለዚህ false ነው ማለት ነው the answer is B ኦኬ ለዛሬ የነበረን ጥያቄዎች እንግዲህ እስከ 32 ጥያቄዎች ሰርተናል በቀጣይ ቪዲዮአችን ደግሞ ከ33 ጀምረን የምንሰራ ይሆናል ለነበረን ጊዜ አመሰግናለሁ መልካም ጊዜ ባይ ባይ